የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን በዝርዝር እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ በአክብሮት ጠይቀናል። አብራችሁን ቆዩ። ሁለቱ አማጽያን በመከላከያና በአማራ ጸጥታ ከባድ ድምሰሳ እየተፈጸመባቸው መሆኑ ተገልጿል። የሽኔ ቡድን በአየር በምድር በደረሰበት ከፍተኛ ጥቃት ከባድ ሰብአዊና ቁሳዊ ኪሳራ እንደደረሰበት ተሰምቷል። የህወሓት አማጺ በተከዘ በኩል ወልቃይትን ለመውረር ሙከራ አድርጎ ድባቅ እንደተመታ ተገልጿል። ፋኖ ልዩ ኃይልና ሚሊሻው አስደናቂ ጀብዱ ሰርተዋል። ወልቃይትን መውረር እንደማይቻል በድጋሚ አረጋግጠዋል። ሳምሪ የተሰኘው ሱዳን ውስጥ የሚገኘው የህወሓት ክንፍ አሁንም ጥቃት እየሰነዘረ እንደሚገኝ ተነግሯል። የአምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች የጋራ ሪፖርት ፍጹም ሐሰት መሆኑ ተገልጿል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የሀገር መከላከያ ሰራዊት በሽኔ ቡድን ላይ የሚፈጽመውን ጥቃት አጠናክሮ መቀጠሉ ተሰምተዋል። አየር ኃይል በአማጺው ቁልፍ ቦታዎች ላይ የተሳኩ የአየር ድብደባዎችን መፈጸሙም ተገልጿል። በኦሮሚያ ክልል የሽኔ አማጺ በሚንቀሳቀስባቸው አካባቢዎች የሚኖሩ የአማራ ተወላጆች የግፍ አይነት እየተፈጸመባቸው ይገኛል። ከተለያዩ አካባቢዎች የአስቸኳይ የድረሱልኝ ድምፆች እየተሰሙ ይገኛል። የሽኔ ቡድን በመከላከያና በአየር ኃይል ከፍተኛ እርምጃ እየተወሰደበት ቢሆንም ለመደራደሪያነት አሁንም ንጹሐንን ሕፃናትና ሴቶችን እያገተ ጫካው እያስገባቸው እንደሚገኝ ተሰምተዋል። አማራውን እየመረጠ እየገደለ እየዘረፈ የሚገኘው የሽኔ ቡድን የሰሞኑን አይነት ድምሰሳ በታሪኩ ደርሶበት አያውቅም ተብሏል። ቡድኑ በአየር በምድር ያለ እረፍት እየተቀጠቀጠ ይገኛል ተብሏል። እግረኛ ጦሩ የአየር ሽፋን እያገኘ አማጺ የወረራቸውን ቦታዎች እያስለቀቀ እንደሚገኝ ተነግሯል። በአየር ጥቃቱ የሽኔ ቡድን ላይ እጅግ ከባድ ሰብአዊና ቁሳዊ ኪሳራ እንደደረሰበትም ተገልጿል። ቡድኑ አለኝ የሚለው የሚተማመንበት የመሳሪያ ክምችቱ አመድ ሆኗል። ሽኔ ካሁን በኋላ ከፍተኛ የትጥቅ ችግር ውስጥ እንደሚገባም እየተገለጸ ይገኛል። አየር ኃይል በወለጋ የቡድኑ ግዙፍ መሳሪያ ማከማቻና የተለያዩ ቁሳቁሶች ያስቀመጠበት መጋዘኑ ሙሉ በሙሉ እንዲወድም ማድረጉን የመንግስት የመረጃ ምንጮች አስታውቀዋል። የዜና ምንጮች የሀገር መከላከያ ሰራዊት የሽኔ ቡድንን በሙሉ አቅሙ ያለ ምህረት እየደመሰሰው ይገኛል ብለዋል። በዚህ ሳምንት ብቻ ከ300 በላይ የሽኔ ተዋጊዎች ተማርከዋል። በትናንትና ሁለትና ዛሬ ብቻ ከ80 በላይ የቡድኑ ታጣቂዎች መማረካቸውንም የመረጃ ምንጮቹ አስታውቀዋል። ቀላል የማይባል የቡድኑ ተዋጊ ሲጠቀምባቸው የነበሩ መሳሪያዎችን በሰራዊቱ እጅ ገብተዋል። በአንዳንድ አካባቢዎች ላይ የሽኔ አማጽ ይኖረዋል ተብሎ በማይጠበቅ መሳሪያ ጭምር ውጊያ እያደረገ ይገኛል ተብሏል። ቡድኑ በዘመናዊ ታንክና መድፍ የታገዘ ውጊያ እያደረገ ይገኛል ተብሏል። ከዚህ ቀደም ሲወጡ በነበሩ መረጃዎች የሽኔ ቡድን ምንም አይነት ከባድ መሳሪያ እንደሌለው ሲገለጽ እንደነበር ይታወቃል። መንግስት በቅርቡ ከሽኔ ተማረኩ ብሎ ያረጁ የድሮ ዘመን መሳሪያዎች አሳይቶ እንደነበር ይታወቃል። እውነቱ ግን የሽኔ ቡድን ባረጀ መሳሪያ የሚዋጋ ኃይል ሳይሆን በተደራጀ መልኩ ከባድ መሳሪያ የታጠቀ ኃይል መሆኑ ነው ተብሏል። በርካቶች አሁን ላይ የሽኔ ቡድን እነዚህን ከባባድ መሳሪያዎች እንዴት ሊያገኝ ቻለ የሚል ጥያቄ እያነሱ ይገኛል። በርካቶቹ ቡድኑ ከህወሓት በኩል መሳሪያዎቹን እንዳገኘ እየገለጹ ሲሆን፣ ሌሎች ደግሞ የክልሉ መንግስት አስታጥቆት ነው በማለት ላይ ይገኛሉ። የሆነ ሆኖ በአሁኑ ሰዓት የሽኔ ቡድን በጀግናው መከላከያ ያለ እረፍት ቀንም ማታም በአየር በምድር እየተቀጠቀጠ ያገታቸውን ሰዎች እየለቀቀ ከወረራቸው ቦታዎችም እየፈረጠጠ ይገኛል ተብሏል። መንግስትም ይህንን አረጋግጧል። የሽኔ አማጺ በመከላከያና በክልሉ ልዩ ኃይል አይቀጡ ቅጣት እየተቀጣ ይገኛል ብለዋል። የሽኔ ቡድን በኦሮሚያ ክልል ላይ ከዚህ ቀደም ታይቶ በማይታወቅ መልኩ በዚህ ዓመት ከፍተኛ ወረራ ፈጽመዋል። የወረራቸውን አካባቢዎች መንግስታዊ መዋቅር እያፈረሰ በራሱ እየተካ እያስተዳደረም ይገኛል። በዚህ አካባቢ የሚገኙ በርካታ የአማራ ተወላጆች ተገድለዋል።
እድል ያገኙ ሸሽተው አምልጠዋል። የቀሩት ደግሞ እዛ ሆነው በአማጺው ግፍ እየተፈጸመባቸው ይገኛል። የክልሉ መንግስት በተደጋጋሚ የሽኔ አማጺ እየተደመሰሰ ነው ተደመሰሰ እያለ ቢናገርም ቡድኑ ግን አሁንም ወረራውና ጥቃቱን አጠናክሮ ቀጥሏል። እስካሁን ባለው መረጃ ከ350 ሺህ በላይ ነዋሪዎች በሽኔ ወረራ ምክንያት ቀያቸውን ለቀው ተሰደዋል። ስደተኞቹ በተዘጋጀላቸው ጊዜያዊ ማቆያ ቢገቡም ዞር ብሎ የሚያያቸው አካል እንደሌለም ተገልጿል። በምግብና በመድኃኒት እጦት ይሰቃዩ እንደሚገኝም የመረጃ ምንጮች አስታውቀዋል። በኦሮሚያ ክልል የሽኔ አማጺ በሚንቀሳቀስባቸው አካባቢዎች የሚኖሩ የአማራ ተወላጆች አሁንም የድረሱልን ጥሪ ማሰማታቸውን ቀጥለዋል። በርካቶች ጩኸታቸው ሰሚ ሳያገኝ ቀርቶ ሕይወታቸውን አጥተዋል። በቅርቡ በደራና አካባቢዋ የሆነው ለዚሁ አንዱ ማሳያ ተደርጎ ተወስደዋል። ነዋሪዎች ቡድኑ ወረራና ጥቃት ከማድረሱ ከሳምንት በፊት ለመንግስት አካል ድረሱልን ብለው እንደነበር መገለጹ ይታወቃል። ጥሪ በደረሰው የመንግስት አካል አፋጣኝ ምላሽ ባለመስጠቱ ምክንያት በርካቶች በግፍ ተጨፍጭፈዋል። አሁንም በወለጋና በሌሎችም አካባቢዎች የሚኖሩ የአማራ ተወላጆች አስቸኳይ የድረሱልን ጥሪ እያሰሙ ይገኛል ተብሏል። መንግስት ከቻለ አካባቢውን ሰላም እያደርግ፣ ካልቻለ ደግሞ ከአካባቢው አስወጣን ብለዋል። ይህ በእንዲህ እያለ የህወሓት አማጺ ወልቃይትን ለመውረር ያደረገው ጥረት በድጋሚ ድባቅ ተመትቶ ከሽፏል። ተከዜን ለመሻገር ድንገተኛ ውጊያ የከፈተው ኃይል መብረቃዊ ጥቃት ደርሶበት ወደ መጣበት ተመልሰዋል። ቡድኑ በተከዜ ዙሪያ ካሰፈረው ኃይል ጥቂት ተዋጊዎቹን በመላክ ሰርገው እንዲገቡ ለማድረግ ቢሞክርም ሳይሳካለት ቀርቷል። በአካባቢው ላይ የተሰማራው ጀግናው የአማራ ልዩ ኃይል ሚሊሺያና ፋኖ ወልቃይት የማትደፈር እንደሆነች ዳግም አሳይተዋል። ቡድኑ ከዚህ ቀደም ከ30 ጊዜ በላይ ወልቃይትን ከተለያየ አቅጣጫ ለመውረር ሙከራ አድርጎ በአንዱ እንኳን ሳይሳካ ለሽንፈት ተከናንቦ ተመልሰዋል። በወልቃይት ተከዜ ግንባር የተሰለፈው ጠንካራው የአማራ ኃይል በጀግናው ኮሎኔል ደመቀ ዘውዱ መሪነት አይደፈር የመሆኑን በተደጋጋሚ እያስመሰከረ ይገኛል። በተመሳሳይ መረጃ ሱዳን የሚገኘው ሳምሪ የተሰኘው የህወሓት ክንፍ ታጣቂ ቡድን ሰብሮ ለመግባት መፍጨርጨሩን ቀጥሏል። በድንበር ላይ በሚገኘው መከላከያ ሰራዊት ተደጋጋሚ ድምሰሳ እየተፈጸመበት ያለው ኃይል አሁንም አልፎ አልፎ ጥቃት በመሰንዘር ለመግባት ሙከራዎችን እያደረገ ይገኛል ተብሏል። በግብፅና ሱዳን መንግስታት የትጥቅና የስልጠና ድጋፍ በበቂ የሚያገኘው ጨፍጫፊው ሳምሪ ከዚህ ቀደም በተደጋጋሚ በድንበር በኩል ጥሶ ለመግባት ሙከራዎችን ቢያደርግም በመከላከያ ሰራዊት ድባቅ ተመትቶ ሙትና ቁስለኛ ሆኖ እንደወጣ ይታወቃል። ወደ ሌሎች መረጃዎች ስናልፍ የአምነስቲ ኢንተርናሽናልና ሂውማን ራይትስ ዎች የጋራ ሪፖርት ፍጹም ሐሰት መሆኑ ተገልጿል። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በወልቃይት ዙሪያ ያወጡት የጋራ ሪፖርት ፍጹም ሐሰት መሆኑን በቦታው ላይ ተገኝቼ ለማየች ያለው ስትል ትውልደ ኢትዮጵያዊቷ ጋዜጠኛ ቤቲ ተከስታ አስታውቃለች። በወልቃይት ጠገዴና ጠለምት የተገኙትን የጅምላ መቃብሮች መመልከቷን አሁንም ተጨማሪ ምርመራ ማድረግ እንደሚያስፈልግ ተናግራለች። ጋዜጠኛ ቤቲ ተከስተ ከአሜሪካዊቷ ጋዜጠኛ አንጋርሰን እንዲሁም አሜሪካዊ የፎቶ ጋዜጠኛ ጀማል ካውንተስ ጋር በመሆን በአማራ ክልል በጦርነቱ የደረሰውን ጉዳት መጠንና ዜጎች ያሉበት ሁኔታ ለማየት ወደ ተለያዩ አካባቢዎች መጓዟን ገልጻለች። በጉዟቸውም በወልቃይት ጠገዴና ጠለምት ህዝብ ላይ የተፈጸመው ግድያና የሰብአዊ መብት ጥሰቶችን አስመልክቶ የጎንደር ዩኒቨርሲቲ ያወጣውን ሪፖርት አለ የሚል መረጃ ደርሷቸው ወደ ስፍራው እንዳቀኑ ተናግራለች። በአካባቢ የተገኙት የጅምላ መቃብሮች በአካል እየተመለከቱ እንዲሁም ህዝቡን እያናገሩ በነበሩበት ወቅት የአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የጋራ ሪፖርት መውጣቱን ገልጻለች። የወጣው ይህ ሪፖርት ቦታው ላይ ካየሁት ሁኔታ ጋር ፍጹም የተቃረነ ነው ብላለች። ምዕራባውያን ጋዜጠኞችም በስፍራው በመገኘት እውነታውን መመልከታቸውንና ሁለቱ ተቋማት ያወጡት ሪፖርት ሐሰተኛ መሆኑን ማረጋገጣቸውን አብራርታለች። በወልቃይትና አካባቢ የሚኖሩና የጥቃቱ ቀጥተኛ ሰለባ የሆኑ የአማራ ተወላጆች የደረሰባቸውን እስራት፣ በደልና ስለ ጅምላ መቃብሮቹ ገለጻ እንዳደረጉላቸውም ገልጻለች።
ከአይን ማኞችና ግፍ ከተፈጸመባቸው ሰዎች መረጃ እየተቀበልን ባለንበት ሰዓት የጋራ ሪፖርቱ ይህ በደል በሌላ አካል ተፈጽመዋል የሚል ነገር ማውጣቱ በኢትዮጵያ ላይ የሚሰራጩ መረጃዎች ከእውነታ ፍጹም የራቁ መሆናቸውን ያሳያል ብላለች። የጅምላ መቃብሮቹን አስመልክቶ ከጎንደር ዩኒቨርሲቲ የጥናት ቡድን ማብራሪያ እንዳገኙም ጋዜጠኛዋ ገልጻለች። ጥናቱ ባለመጠናቀቁ የጅምላ መቃብሮቹ ቁጥር ከዚያ በላይ እንደሚጨምርና ተጨማሪ ምርመራ እንደሚደረግ ከጥናት ቡድኑ መረዳት መቻሏንም ገልጻለች። የጅምላ መቃብሮቹን በተመለከተ የፎረንሲክ ምርመራን ጨምሮ ሌሎች ሳይንሳዊ ዘዴዎችን በመጠቀም ዝርዝር ጥናት ማድረግ እንደሚያስፈልግም ገልጻለች። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።